ጃፓን የሰማሽ ነገር አለ እንዴ? ስለ ጃፓን ወይስ እንዴ ወሳብ ይዋለሽ ከጃፓን ጋር ተያይዞ? አሁን ህገ መንግስት ውሰት አርገናል ነው ጃፓን ህገ መንግስቷን ስትቀርጽ የመጀመሪያው ህገ መንግስት አካባቢ እንዴት መሆን አለበት የሚለው ነገር ተዋውሰናል። አብዛኛው ባህላችን ደግሞ ይገናኛል አይተሽል ሆነ ጃፓናውያን በጣም ሰው አክባሪ ናቸው። ብዙ ባህላቸው በራሳቸው ላይ የተመሰረተ እድገታቸው ራሱ ከሌላ በተዳቀለ መልኩ ሳይሆን ራሳቸው ላይ ቆመው ነውና እዚህ ደረሱት። በዚህ ደረጃ በጣም እንግዲህ ተመረጫ አድርጋቸዋል። እኛ እንደ ኢትዮጵያ ደግሞ ባህልና ሴታችን ላይ ቆመን ነው ልናድገም ይገባው ውሰቱ ኮፒ ማድረጉ ይቀር ንባባላል አይደል እንዴ? ምን አሰባለሽ እዚህ ላይ? ያው እንግዲህ በቀደምት ስልጣኔ ያው በታሪክ ከቀደሙት የስልጡን ሀገራቶች ማህበረሰቦች አንዱ አንዶንች ጃፓን ይታወቃል እና ከኢትዮጵያ ጋር የሚያመሳስላት በዚህ በአኗኗር ስርዓት አንድ አንድ ነገሮች አሉ። እና ደግሞ ያው እንግዲህ የኤሽያ ስልጣኔ ባጠቃላይ ያው ጃፓንም ያው ባለመጣኔ ሀብትም እንግዲህ ከከፍተኞቹ ደረጃዎች አንዷ ናት። ስለዚህ ምንድነው ሆነ ዋናው ርዕሰ ጉዳይ ጃፓንን በዚህ ዘመን ከምዕራባውያን አንጻር ለምን ተወደደች ለምን ተመረጣለች? ብዙዎች እዛ ከሄዱ በኋላ እንደ ጥሩ ነገሯን ያነሳሉ። እንግዲህ ጥሩ ነገር ሲባል የሀገር መልክ የሀገር ቁመና በቆመው ያው ህንጻም ወለል ላይ በተሰራው የተለያዩ መሰረተ ልማቶች ሊሆን ይችላል። ከዛስ ባሻገር እንደ ህዝብ ምን አይነት እሴት አለንኛ የሚለው ነገር ወሳኝ ነው። እና አንድ ሉክ ትሪንግ የሚባል ነው ግለሰብ የተለያዩ ጻፍት አሉ፣ ግን እሱ የጻፈውን ነገር ለዛሬው ምርጫ አድርገናል። ከ2018 እስከ 2021 ድረስ ጃፓን በኖረበት ጊዜ ምን ተመልክቶ እንደነበረ እንደው ጃፓንን ብትመርጡ ምን ስላለ ነው የሚለውን ነገር ሐሳቡን አስቀምጧልና እሱን ነገር እናጋራቸው አድማጮች። እሺ የሚገርምሽ የጃፓን ነው ከደህንነት አኳያ በግለሰብም ይሁን በብን እዛስ ተንቀሳቀሽ በጣም ደህንነታቸው የተጠበቀ ይሆናል ብሎ ነው የሚናገረው። ለምሳሌ ምን ይላል? ንብረታችሁን ለመስረቅ አይደለም በአንድ ቦታ እንደው ረስታችሁ ብትሄዱ እንኳን ተመልሳችሁ እዛው ካለበት ስፍራ ምንም ሳይነካ የምታገኙበት ቦታ ጃፓን ነው ይላል። በጣም ይገርማል። እዚህ ያለ እንዴ ነው አለ እዚህ አንድ አንድ ቦታ ነው እንጂ ያው አዲስ አበባ ውስጥ ላይ ታስብ ያው አሁን ረስተሽ ራሱ ድንገት ታክሲ ላይ እንኳን ረስተሽ በብዛት ከኪስሽ በፊት ከቃሽ በፊት ጭንቅላትሽ ነው የምትይው። አዎ አይደል? አዎ። ስለዚህ ይሄ ነገር ያው እዛው ቦታ መለመድ ያለበት ባህል ነው ይመስለኛል። አዎ እኛ እንግዲህ ብዙ መልካም ሰዎች አሉ፣ ግን የረሳሽው ንቃ ተመልሶ ከማግኘት አኳያ በአመዛኙ የቱ ያጋጥማል ቢባል የደረሰበት ያውቃል። አዎ። ስልክሽን ሰርቀሽ ታያለሽ? ስልኬን ብዙ ጊዜ። ለምሳሌ በምን አይነት ያሰራረቅ? ብዙ ጊዜ አሁን መገናኛ በተለይ እኔ የሚሰርቁት ሰዎች ራሱ አንዳንዴ እንደ መንፈስ ነው የሚመስሉኝ። እንዴት? ቦርሳ ውስጥ ያለ ስልክ ነው ጠፍቶ ማገኘው። ማለት ስትገቢ የለም? አዎ። የሆነ ወይ ሰዓት ለማየት ወይ የሆነ ነገር ቼክ ለማድረግ ስልክን ስትፈልገው ታጠዋለህ። መንገድ ላይ ሊሆን ይችላል፣ ታክሲ ውስጥ ገብተህ ሊሆን ይችላል። አይን በአይን የተሰረቅሽ የለም? አይ የለም። አንዳንዴ ታክሲዎች ራሱ ሹፌር ረዳት ሆነው አጭበርብረው የሰረቁኝ ጊዜ አለ። ከስራ ቦታ ሸዋሸዋ የሚባለው ማለት ነው። እንዴት አረጉሽ? ይሄ ከጋቢና ኋላ ትንሿ መቀመጫ የለችም፣ እዛ ላይ ቁጭ ባለኝና ትራፊክ መጣ ጎንበስ በይ ብሎ አጣደፈኝ። ሳንቲም ልሰጠው ማለት ነው። እሺ ብዬ ጎንበስ አልኩ። ረጂ ረጂና እዛ ጋ ነኝና ትገቢያለሽ አለኝ። እሺ ብዬ ወረድኩ። ከዛ ወዲያውኑ በቃ ሄዷል። እሱ ሌላ ታክሲ እንዳጋጣሚ መጣና ገባው። እሱ በፍጥነት ነው ሄደው። ከዛ ያቺ ሞመንት ያቺ በዛች ሰዓት ነው ማለት ነው የወሰዱብኝ ማለት ነው። ሌላ ታክሲ ውስጥ ገባ የለም ስልኬ። አዎ እንኳን ረስተሽ ሄደሽ በቁምሽ። አዎ እንደዚህ በዘዴም ይሰረቃል በብልሃት። መልካም እንግዲህ ያው ከዚህ አንጻር ነው ብዙ ነገሮችን ያው የሚናገረው ማለት ነው።
ሌላው ይሄ ፉጂ በሚባል ከተማ ይኖር በነበረበት ጊዜ የታዘበው ነገር አለ። አንድ ጃፓናዊ ይላል እዛ ከተማ ላይ ላለፉት 12 አመታት ኑሮን አድርጓል። እኔ ከመምጣቴ በፊትም እዚህ ከተማ ሰምቻለሁ። እኔ ካየሁበት ጊዜም ተነስቶ አንጻር ይሄ ጃፓናዊ የበር ቁልፍ የለውም ይላል ለመኖሪያ ቤቱ። የሚገርም ነው በጣም። አዎ የለውም ይላል። ስለዚህ ምን ማለት ነው? ሌባ የለም ማለት ነው። ሌባ የለም፣ ሰዎቹም እርስ በርሳቸው በጣም የሚተማመኑት ማለት ነው። አዎ ይሄን እንግዲህ ጃፓን ሆኖ ያየው ነው። ሌላው ምንድነው የሚለው አንድ ተራራ ለመጎብኘት ሄደን ነበር ይላል እዛው ጃፓን ውስጥና ለመዝናናት ብለን በአንድ ተራራ ውስጥ ሄደን 30 እንሆናለን እንግዲህ በአውቶቡስ ነው የመጣ ነው ሁላችንም ያው መቼም እቃ እንዲህ መሸከፋችን አይቀርም ቦርሳም ይዘናል አለ። አውቶቡሱን ከተራራው ስር ካለው መንገድ ዳር አስቀምጠን ሁላችንም ወደ ተራራው ጫፍ ነው የሄድነው አለ። እኔ እንግዲህ አውቶቡስ ውስጥ አስቀምጦ መሄድ እቃዬን አቃለሁ አለ እዛው ውስጥ ያለው ንብረት አለኝ ቢያንስ ሁሉም ሰው ደግሞ እንደኔ መኖር አይቀርም አለ። ማንንም ግን አውቶቡስ ውስጥ እቃ አስቀምጦ ስለመሄድ ያሰበው የለም። የተራራውን ጉዞ እየተጫዋወትን ከተራራው ጫፍ ያው ደረስን አለ። የሙሉ ቀን ውሎ ነው የነበረው ያው ለመዝናናት ሲባል ሙሉ ቀን ከተዋለ በኋላ እንግዲህ ማምሻውን ተመልሰን መጣን። እኔ ቦርሳዬን ላገኘው እችላለሁ ወይስ አላገኘውም እያልኩ እያሰላሰልኩ በውስጤ ነበር አለ። ስጋት ነበረበት ማለት ነው። ከባድ ስጋት ነበር። ተፋላይ ተፋ። አዎ ግን ስንመጣ 30ውም አውቶቡስ ማን ነው 30ውም ቦርሳ ከነቃችን ሌሎች ተጨማሪ እቃዎችም አውቶቡስ ውስጥ እንደው ሳይነካካ ቁጭ ብሏል። ብቻውን ከመሆኑ በስተቀር ቦርሳው ምንም የደረሰበት አደጋ የለም ይላል። ይሄም እንግዲህ አንዱ ምንድነው? አዎ ይሄውን ከደስታ አንጻር ሲታይ እነኚህ ማህበረሰቦች እዚህ ጃፓን ውስጥ ያሉ ማህበረሰቦች ደስተኞች ሊሆኑ ይችላሉ። ምክንያቱም ስጋት የለባቸውም። የመሰረቅ ይሄ ሶሻል ሴኩሪቲ ከሚባለው ውስጥ የሚመደብ ነው። ይሄ ደህንነት የማህበረሰብ እቃ ይሰረቃል ብለው አይሰጉም ማለት ነው። ስለዚህ እንደ አንድ ምክንያት ሊሆን ይችላል ለደስተኝነት እንደ ማህበረሰብ። እውነት ነው። ይሄ ያው ምንም ስጋት ቢያንስ ባትደሰች እንኳን አትጨነቂም። አዎ ሌላ አድማጮቻችን እንግዲህ ያው ጃፓንን ብትጎበኙ ምን መልካም ነገር አለ የሚለውን ነገር እንግዲህ አንድ ለአራት አመት አካባቢ ይኖር የነበረን ግለሰብ ጽሁፍ መነሻ አድርገን ነው ለእናንተ እያደረስን ያለነው። 6 ማዕዘን እስከ 10 ሰዓት ድረስ ቆይታ ያደርጋል። እንግዲህ የዓለም አቀፍ ጉዳያችን ላይ ዛሬ ጃፓንን መርጠን ነው እያነሳሳን የምንገኘው ማለት ነው። ሌላው የተመለከተው ነገር እንደው ጎረቤቶች እቃቸው እንደጅ ከማስቀመጥ አንጻር ከኔ ጎረቤት የነበረ ሰው ላለፉት 5 ወራት እዛ አካባቢ 5 ወራት ተቀምጬ ነበር። በጣም ዘመናዊ የሆነ ዣንጥላ የለም ጥላ ወይም ዣንጥላ የምንለው ነገር እሱ ተንጠልጥሎ አየዋለሁ። እቃ ለሊትም እሱ የማይጠቀምበት ሰዓት ላይ አንጠልጥሎስ በጣም ነው የምታምረው አለ። በነበርኩበት 5 ወራት ያ ዣንጥላ በቦታው ተቀምጦ ነው የማየው። አንስቶ መውሰድ የሚቻል ነገር ግን ያው ያ የሚያስበው ይሄ ጭንቅላት ነው አለ። እና ምንም ሳይነካካ ተቀምጦ ስለማየው እጅግ ገርሞኝ ኖር ያለው ብሎ ይሄንንም መስክሯል። ሌላ ደግሞ ከብስክሌት ጋር ተያይዞ ነው እንግዲህ ብስክሌት መንገድ ላይ አቁመሽ ስትሄጂ ምን አርገሽ ነው የምትሄጂው? በብዛት ምናልባት ይሄ ብስክሌት ልምድ ካለሽ ይታሰራል፣ በሰንሰለት ይታሰራልና ቁልፍ አለ፣ በቁልፍ አስረሽ ነው የምትሄጂው። ሰው እንዳይወስደው ነው ይታሰራል። መቼም ዝም ብሎ እኛ ሀገር በጣም በጣም ቁልፍ የሚሸጥበት ሀገር ይመስለኛል። ጋን ወይንም ሲሊንደር ያሁም ቁልፉ ይሰበራል ወይስ አይሰበርም? ቦርሳም ሁሉ ይቆለፋል። የሴት ቦርሳ ነው እሱ? ኖ ኖ፣ ይሄ አሁን ለምሳሌ አንዳንድ ቦታ ስትሄድ ወይ ትምህርት ቤት ወይ የከኋላ የሚደረግ ቦርሳ ለሱ ሁሉ ትንንሽ የጋኖች አሉ አደለ? አዎ ይቆለፋል። ክፍለ ሀገር ስትሄድ ምናምን ይቆለፋል። እንግዲህ ምን ማለት ነው? ልሰረቅ እችላለሁ ነው? የሚሰርቅም ስላለ ነው? ስርቆች ስላለ ነው? አዎ በሁለቱም በኩል ነው። አዎ በዚህ ከስርቆች ጋር ተያይዞ የሚሞግቱ አሉ። ለምሳሌ እንደው ከችግር አንጻር እንጂ ኢትዮጵያውያን ሌባ ኖራቸው አይደለም፣ ችግር ግን አንዳንዴ ጊዜ አይሰጥምና ያን እርምጃ ይወስዳሉ የሚል አለ። አይ ሌብነት ሱስ ስለሆነ ነው የሚል አለ። እንግዲህ ይኸው የራሱን የሆነ መቼም ሳይንሳዊ ነገር ይፈልጋል። ለማንኛውም ግን ሌብነት አለ።
አላው እሱማ ግልጽ ነው። አንቺ ደሞ ጥሩ ምስክር ነሽ። እኔ ደሞ ጥሩ ምስክር ነኝ። ያው ከለምድ ስልክ ተሰረቀ። ስልክ ተሰረቀ ሲል የሆነ ሰው አሁን አይደነገጥ ማለት? አዎ እንደውም ያልተሰረቀ ሰው የለም አሁን። ሁሉም እንደ ቀመሰው ነው። አንዲ ዛውስት ምኖር ሰው ቢያንስ አንድ ጊዜ እንኳን ስልክ ይሰረቃል። ኮቪድ እንኳን እንደዚህ አላደረሰም። አንቃቃ ሰው እንኳን ሆኖ ማለት ነው። ኮቪድ እንደዚህ አላደረሰም። ኮቪድ እንኳን እንደዚህ ስለዚህ የሌብነት ኮቪድ አለ። ይኖራል። እሺ ምንድነው ከብስክሌት አንጻር በማቆሚያ ስፍራቸው ላይ ያለ ቁልፍ አቁመው የመሄድ ጉዳይ በጣም ነው ያለው። ብስክሌት ተሰርቅ ያለው የሚል ነው ተቆማሚውን መረጃሚውን ሰምቼ አላቅም። በቃ ተተውት ይሄዳሉ። በፒሮች አካባቢ ገብተው ሲወጡ ወይም ሸመታ አካባቢ ጎራ ብለው ሲመለሱ ያን ሳይክል በቃ አንስተው ነው የሚሄዱትና ይሄንንም ነገር ስለተመለከትኩኝ ጃፓን ስትሄዱ አሁንም ከዚህ አንጻር እጅግ በጣም ሰላማዊ ነው ብሎ ይመሰክራል። ስለ ጃፓኖች ትህትና እና እንደው ለመርዳት በጣም ፈጣን ስለመሆናቸው ተናግሯል። ቤቲ አንድ ሰው ተቸግሮም ይሁን አዝኖ በመንገድ ላይ ካዩት ይሄ ተጠግቶ መርዳት ብቻ አይደለም ነው የሚሉት። አንቺ አሁን አዝነሽ ቆዝመሽ ወይ የተበሳጨሽ ሊሆን ይችላል ወይ ማልቀስም ሊሆን ይችላል። እንደው እኛ ሀገር ያው ሁሉም ነገር እኮ እኛ ሀገር አለ ስርቆሹ አለ ደግነቱም ይዛኔ አለ የውደቅሽውን ቃ አንስቶ መስጠት አለ አይደለም እንዴ? ብዙ ነገሮች አሉ። ምንም ይሄን ያህል እንደው በቁጥር ለትለኪው ማምስግነሽ ማትጨርሽው ራሱ በጣም በጣም ነው ያለውና ይሄ ነገር ሙሉ እንዲሆን ከብዙ ነገር አቋየ። አሁን አትስረቁ ብሎ መንገር ብቻ አይደለም ስርቆሹ ራሱ ለምንድን ነው የመጣው የሚለው ነገር እንደገና ሁሉ ጊዜ አንቺ 15 ጊዜ በር አለመዝጋት ወይንም ስልክሽን አንዴ ከተሰረቅሽ አለመጠንቀቁም ራሱ እንደው አሷጽው ያረጋልና መሰረቅ ያለብሽ ያልተሰረቅሽበትን ቀንን ማመስገን ያስፈልጋል። አንዳንድ ጊዜ ግን አሁን የትራንስፖርት እንቅስቃሴው የሶሃይሉ የኡርባናይዜሽን የሚባለው ወደ ከተማ የሚደረገው ፍልሰት ስራጥነቱ አብሮ ይሄን ስርቆሽ ወልዶታል። አንዳንዴ ሳይወዱ በግድ ሁሉ ተቸግረው እኔ ማቀው ሌባ ማቀው እንደዚህ በሌብነት ቤተክርስቲያን ተሳልሞ ለእኔ ቢጤ ገንዘብ ሰጥቶ ሲያልፍ አይቻለሁ። አዎ ይሄ ነው ኢትዮጵያዊነት ማለት። ማለት ያው ሰው ሲቸገር ከአቅሙ በላይ ሲሆንበት በቃ አንዳንዴ አመዛዝ ነው እኮ መቼስ ክፉ ነገር ከማድረግ ብሰርቅ ይሻላል ብሎ ሊያስብ ይችላል። አዎ ማበረታታት ባይሆንም አማራጭ በማጣት አማራጭ ሲያጡ ሊሆን ይችላል። በእርግጠኝነት ኢትዮጵያውያን እንጂ ይዞ መቀጥቀጥ ልክ አይደለም። ልክ አይደለም። አዎ አዎ ይሄ ማለት ደግሞ ሌብነት ነው ማበረታታት አይመስለኝም። አይደለም ማበረታታት አይደለም። ያው ሰው ሳይቸገር እንደዚህ አይነት እርምጃ ላይወስድ ይችላል። አዎ ለማንኛውም የጃፓኖች ትህትና እንግዲህ በተለይ ለመርዳት ፈጣን መሆናቸው ነው። አንድ ሰው ተቸግሮ የሚሆን አዝኖ በመንገድ ላይ ካዩት ተጠግተው እያዋሩት ራሱ ይሄድሽ ከሆነ እስከ ብዙ ሜትሮች ድረስ አብሮሽ ነው የሚሄዱት። ምንድነው ለምንድነው ምን ሆንሽ ብለው አግዘውሽ ረድተውሽ አናግረውሽ እንግዲህ በቁስም ይሁን በገንዘብም ይሁን የሚችሉትን አድርገው እንደገና ደግሞ ስነ ልቦና የህክምና ሁሉ ለማድረግ ወደ ኋላ የማይችሉ አዛኝ ህዝቦች ናቸው ብሎ ነው የሚመሰክረው። ከዚህ ጋር ተያይዞ ያየውን ይናገራል ይሄ ሰው። ለምሳሌ ባቡር ለመሳፈር ባቡር እየጠበቃችሁ ሊሆን ይችላል ወይ ለከተማው አዲስ ሆናችሁ ጠፍቶባችሁ ሊሆን ይችላልና አንድን ሰው ከጠየቃችሁት የራሱ ባቡር ሊያመልጠው ይችላል። አንቺን ጠብቆ አሳፍሮ ነው ወደ ራሱ ባቡር የሚመለሰው ማለት ነው። ይሄንን ባይኔ አይቻለሁ ብሎ ነው የሚመሰክርላቸው እነኚህ ጃፓናውያን ማለት ነው። አንድ ጊዜ ደግሞ የገጠመውን ነገር ይናገራል። ኮምፒውተር ይሄ ላፕቶፕ ለማሰራት አንድ ደንበኛ አለኝና ወደ እሱ ሱቅ ሄድኩኝ አለ። እዛ ህንጻ ላይ ሲሄድ የለም እና ካጠገቡ ሌላ አይነት እቃዎችን የሚሸጥ ባለ ሱቅ አናገርኩ። አው የለም ብሎ ምልታረግ ነው የመጣልኝ። አይ እንደዚህ ኮምፒውተር የተበላሽቶ ለማሰራት ነበር ስለው አንድ ሌላ ህንጻ ላይ የሚሰራ ጥሩ ሰው አለ ብሎ ሱቁን ዘግቶ ወርዶ እዛ ወስዶኝ አሳይቶኝ ተመልሶ መጣለ። እና በጣም ነው አው ተባባሪነታቸው ለመርዳት ያላቸው ነገር እጅግ በጣም ደስ የሚል ነው ብሎ እንግዲህ ይሄ ምስክርነት ተሰጥቷል ማለት ነው በጃፓኖች ለጃፓኖች። አው እዚህ ላይ ግን አብረሽ ኢትዮጵያ ውስጥም እኮ ይሄ ነገር ባህል ነው። አዎ
ግን እንዳልከው ቀደም ይሄ የኑሮ ውድነቱም የፖለቲካውም የምንም ይሄ በጣም የበላይ ሆኖ ተጽዕኖ ፈጥሮብን ችግራችንና ጥቅማችን ላይ ብቻ አተኩረን ወደ ይሄ ግዚያዊ የሆነ መላ አሁን ስንቸገር መስረቅ መወሰን የሆነ ነገር ስናርግ የሆነ እንዲ እዛ ላይ እንደዛ አይነት ሁኔታ ውስጥ ገብተን ነው እንጂ ኢትዮጵያ ውስጥ አሁን አቅጣጫ ጠይቆኮ መንገር እሺ ነው የምንለው ኢቭን አመሰግናለሁ እንኳን አንልም አዎ ባህል ነው ግዴታው ነው የሰው ልጅ ኢትዮጵያ ውስጥ አዎ የሆነ ሰው መንገር ላይ ይሄ ቦታ የት ነው ምናምን ብሎ ቢጠይቅ አቅጣጫ መናገር ግዴታ ነው እንደ ግዴታ ነው ሁላ እውነት ነው እንጂ ልክ ይሄ ቲንክ ዩ ሚል ሰውንም አትጠብቅም ከሰው ምስጋናን እሺ የሆነ አቅጣጫ ሲነገር እሺ ብለህ ነው የምትሄደው አዎ አንተም ለሰው አቅጣጫ ስትነግር እሺ ብሎ ነው የሚሄደው ሰው እውነት ነው ስለዚህ ይሄ ኢትዮጵያ መዳበር አለበት አዎ መዳበር መጠንከር ነው ያለበት እንጂ ለኛ የሚደንቀን ነገር አይደለም አሁን ስለ ጃፓን ተብሎ እንደዚህ አይነት ባህሎች ሲነገሩ አዲስ የሚሆን ነገር አይደለም ለኢትዮጵያ ሁሉንም ነገር እናደርጓለን ለዚህ ነው ቀደም ያልኩሽ ከጃፓኖች ጋር ያለን የባህል ተሰሰር በጣም ጠንካራ ነው ተሰሰላል አዎ ይሄ ነገር ደግሞ እነሱ ላይ እንግዲህ በዚህ መልኩ ተመስክሮላቸው ተጽፎ ስናይ እኛ ጋር ያለንን እሴት ማዳበር ነው እንደዚህ መጻፍ መቻል አለበት ስለራሳችን መናገርና መጻፍ በጣም ነው የሚገባው በኋላ ላይ ስድስቱ ቅምሻዎች ላይ የምናነሳቸው ጉዳዮች አሉ እንደ ኢትዮጵያ ደግሞ ማለት ነው ግን ሌላም ዓለም ደግሞ እንደዚህ ልናከብራቸው ይገባል አሁን ጃፓናውያን እዚህ ቢመጡ በዚህ ነገራቸው ብቻ የኛም እንግዳ አቀባበል ከፍ ብሎ ሊታይ ይችላል ለነሱ ትሁት ህዝብን ትሁት ሆኖ መቀበል አለ ስለዚህ ኢትዮጵያን ደግሞ እንግዲህ ሃይማኖታቸውን ባህላቸውም ትሁት እንዲሆኑ ያደርጋል ካቅም በላይ ካልሆነ በስተቀር እንግዲህ አብሮ መኖሩ ለኛ እንዳልሽው አዲስ አይደለም ማንነታችን በትህትናና በርር የተሞላ ነው ሰው ሲቸገሩ በራስ መተማመን ወደ መንገድ ላይ ወጥቶ ይጠየቃል ሰው ገንዘብ ለማያቀው ሰው እየሰጠ የሚከድባት ሀገር ናት እና ኢትዮጵያችንን ደግሞ የበለጠ ከፍ እንድትል ባብሮነት በመተሳሰር በመረዳዳት እንግዲህ ከፍ ያለ ነገር እንዲኖርን ያለንን እሴት አዲስ ምን ልቀበለው አይደለም አሁን ከጃፓን ምን ኮረጆ አይደለምና ይሄ ነገር ግን ዞሮ ዞሮ ወደ እድገት ሊያመጣ በሚችል ምክንያቱም እነኚህ ነገሮች ለእድገት ምክንያት ይሆናሉ አንድ ሰው ታማኝ ከሆነ ከመስራ ቤት ላይ ሰዓት አይሰርቅ ከመስራ ቤት ላይ ገንዘብ አይሰርቅ ማያጭበረብር ሰዓት ስል ተሳቀቅሽ ይሄን ባህል ነው በነገራችን ላይ ሰዓት ማክበር ማለት ነው አሁን እኛ እኮ ሰዓት ባለማክበር ማለት ነው የምንታወቀው እርስ በራሳችን ምን መሰካከሩ ማለት ነው አዎ ያበሻ ቀጠሮ ነው የሚባለው ስለዚህ ከዚህ አንጻር ይሄ ነገር መልካም ነው እንደው እኛም ራሳችንን እንድናስተውስ ራሳችንን እንድናመሰግን የጎደለውን ደሞ እንድንሞላ ነው ማለት ነው አዎ